ሰላም ሰላም እንዴት ናችሁ? ዛሬ ደግሞ የምናየው የስምንተኛ ክፍል አይቲ መጽሐፍ ዩኒት 1 ነው። በአማርኛ ዩኒት 1 ቤዚክስ ኦፍ ኮምፒውተር ይላል። ከዚህ በፊት ግን ቱቶሪያላችንን ከወደዳችሁት ላይክ፣ ከጠላችሁት ዲስላይክ፣ የምንሰራላችሁ ማንኛውንም አይነት ሀሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልን። እንዲሁም ሌሎች የምንሰራቸው ቪዲዮቻችን እንዲደርሷችሁ ሰብስክራይብ በማድረግ አጋርነታችሁን አሳዩን። እሺ ከዚህ በመቀጠል ዩኒት አውትካም ወይም ደግሞ የዩኒቱን ወይም ምዕራፉን ከጨረስነው በኋላ ማወቅ ያለብንን ነገሮች ነው የምናውቀው። So at the end of this unit, students will be able to identify computer generations, ለኮምፒውተር ትውልዶች በደንብ ዲፋይን ማድረግ መቻል ይጠበቅብናል። Explain functions of the computer, የኮምፒውተርን ተግባራቶች ማወቅ አለብን። Types of computer and characteristics of computer ወይም የኮምፒውተር መለያ ጸባዮች የሚሉትን በደንብ ማወቅ መቻል አለብን። Overview: in this unit you will learn about basics of computer such as generation, that means ትውልድ፣ ተግባራቶችን፣ አይነቶችን እና የኮምፒውተር መለያ ጸባያትን በደንብ ማወቅ መቻል አለብን። The evolution of computer is classified by its generation. ስለዚህ ኢቮሉሽኑ ወይም አመጣጡ የኮምፒውተር አመጣጥ በሚመጡበት ትውልድ ይከፈላሉ ማለት ነው። The main functions of computer are taking, processing, returning result and finally store results አሉ። ይህ ማለት ምንድነው? የኮምፒውተር ትልቁ ጥቅሙ ወይም ተግባሩ ዴታ ይቀበልና ወይም ግብዓት ይቀበላል፣ ዘን ፕሮሰስ ያደርጋል። ከተቀበለ በኋላ ኦፕሬሽን ነው ወይም ለምሳሌ መደመር ከሆነ መደመር፣ ማባዛት ከሆነ ማባዛት የሚሰራውን ኦፕሬሽን ነው። ዘን ውጤት ይመልስልናል። ውጤቱን ከመለሰልን በኋላ ደግሞ ለሌላ ጊዜ ውጤታችንን ወይም ዳታውን ሴቭ ያደርግልናል ማለት ነው። ኮምፒውተርስ አር ክላሲፋይድ ቤዝድ ኦን ዜር ሳይዝ፣ ስቶሬጅ ኤንድ ስፒድ፣ ሜተድስ ኦፍ ዘ ኦፕሬሽን ኤንድ ፐርፐዝ ኦፍ ዘ አፕሊኬሽን። ኮምፒውተሮችን በመጠናቸው ወይም ሴቭ በሚያደርጉበት እና በፍጥነታቸው ኦፕሬት በሚደረጉበት ስነ ዘዴ፣ በተግባራቸው ወይም በጥቅማቸው መሰረት አድርገን እንከፍላቸዋለን። ዘ ካራክተሪስቲክስ ኦፍ ኮምፒውተር ኢንዲኬት ዘ ኳሊቲ ኦፍ ኤ ኮምፒውተር። ስለዚህ አንድ ኮምፒውተር ንጹህ ነው፣ ጥሩ ነው፣ አይደለም የምንለው ምንድነው? በኮምፒውተሩ ኳሊቲ ይሆናል ማለት ነው። ሶ የመጀመሪያው ኮንተንታችን ኮምፒውተር ጀነሬሽን ምንድነው የሚለውን እናያለን። ኮምፒውተር ጀነሬሽን የኮምፒውተር ትውልድ ማለት ነው። ወይም መች ነው የመጣው፣ መች ነው የተፈጠረው፣ መች ነበር የሚለውን የምናውቅበት ዘዴ ኮምፒውተር ጀነሬሽን ይባላል ማለት ነው። ስለዚህ the term generation refers to the period of development of the computer። ስለዚህ ጀነሬሽን ኦፍ ኮምፒውተር የምንለው የተፈጠሩበት ወይም ኢንቨንት የተደረጉበት ጊዜን መሰረት አድርገን የምንከፍልበት ስለሆነ ስለዚህ ጀነሬሽን የምንለው ጊዜውን ሪፈር ያደርጋል ማለት ነው፣ ኮምፒውተሩ የተፈጠረበትን ጊዜ። ኮምፒውተር ጀነሬሽን is change happened in the development of computers። ስለዚህ እያንዳንዱ የኮምፒውተር ጀነሬሽን ወይም የኮምፒውተር ትውልድ ለውጥ ይከሰታል። መቼ? በሚሰሩበት ጊዜ ማለት ነው። ኮምፒውተሮቹ ለምሳሌ በሶፍትዌር ሊሆን ይችላል፣ በሃርድዌር ሊሆን ይችላል፣ በሳይዝ ምናምን እያልን እንከፍላቸዋለን ማለት ነው። The evolution of computer is divided into generations. Each generation is characterized by a major technology development that changed the way computers operate. ኮምፒውተሮች ኦፕሬት በሚደረጉበት በሳይዛቸው በሚጠቀሙት ቴክኖሎጂ አይዘር በሶፍትዌር ወይም በሃርድዌር ሊሆን ይችላል። በነገራችን ላይ የመጀመሪያዎቹ ኮምፒውተር ጀነሬሽኖች ለውጥ የነበራቸው ፊዚካሊ ነበር ወይም ሃርድዌር ቴክኖሎጂ የምንለው ማለት ነው። ትንሽ ቆይተው ግን በሶፍትዌር በሁለቱም መርጅ አድርገው ለውጥ ማሳየት ጀመሩ ማለት ነው። ይህንን መሰረት አድርገን there are 5 computer generations. These are first generation, second generation, third, fourth እና fifth generation ወይም አንደኛው ትውልድ፣ ሁለተኛው ትውልድ፣ ሶስተኛው ትውልድ፣ አራተኛው እና አምስተኛው አሁን ያለንበት ጀነሬሽን ነው ማለት ነው። ስለዚህ በአጠቃላይ እስካሁን ድረስ 5 ጀነሬሽኖችን አልፏል ማለት ነው ኮምፒውተር ከተፈጠረ እስካሁን ድረስ። እስኪ አንድ ባንድ እናያቸው፣ አንደኛው ከሌላኛው በምን ይለያል የሚለው ማለት ነው። then the first generation starting from 1940 up to 1956 ከ1940 እስከ 1956 በግሪጎሪያን ካሌንደር ወይም በፈረንጆቹ አቆጣጠር ያለውን ዓመተ ምህረት ፎከስ አድርጎ ይከፍለዋል ማለት ነው። The earliest generation of computer is the first generation። የመጀመሪያው ኮምፒውተር first generation ይባላል ወይም ቀደምቱ ማለት ነው። የኮምፒውተር ትውልድ ተብሎ የሚጠራው መጀመሪያ ላይ የመጣው first generation ኮምፒውተር ነው። The first generation of computer used a vacuum tube for electric circuit።
ስለዚህ እንደ ሲፒዩ የሚጠቀመው የመጀመሪያው የኮምፒውተር ትውልድ ቫኪዩም ነበር። ቫኪዩም ምን ጥቅም አለው? እያንዳንዱን ኤሌክትሪክ ፍሎው ወይም እንደ ሲፒዩ እንደ ብሬን ኦፍ ኮምፒውተር የሚጠቀመው ቫኪዩም ነበር። The vacuum tube was a basic component of the first generation of computer, that is the brain of the computer, where everything control የሚያደርገው flow of control ኤሌክትሪሲቲውን ኮንትሮል የሚያደርጉበት በቫኪዩም ቲዩብ ነበረ ማለት ነው። The first generation was large and very expensive computer. በጣም ውድ ትልቅ ነበር። ቁመው ነበር ኦፕሬት የሚያደርጉት ልክ አሁን ቁጭ ብለን ኪቦርዶችን እየተጠቅመን እንደምንጽፈው እነሱ ግን ኦን እና ኦፍ እያደረጉ ዜሮን እና አንድን እየጻፉ ነበር ይህን ትልቅ ኮምፒውተር ኦፕሬት የሚያደርጉት ወይም የሚጠቀሙት ማለት ነው። በሳይዝም ፊዚካሊ ልክ የምታዩትን ይመስላል። ልክ ትልቅ ነው በሳይዙ ቁጭ ብለን ኦፕሬት ለማድረግ በጣም እንቸገራለን። ስለዚህ የመጀመሪያው ኮምፒውተር ፊዚካሉ ወይም በአካል ስናየው ይሄን ይመስል ነበር ማለት ነው። The first generation of computer used vacuum tube as a core of technology. ስለዚህ ልክ እንደ ትልቅ ነገር ወይም እንደ አንኳር ቴክኖሎጂ አድርገው የሚጠቀሙት ቫኪዩም ነበር። ቫኪዩም ምንድነው? It is an electronic device that controls flow of electrons in a vacuum. በቫኪዩም ውስጥ ኤሌክትሮኖችን የኤሌክትሮኒክሶችን ፍሰት የሚቆጣጠርበት ዲቫይስ ወይም መሳሪያ ቫኪዩም ቲዩብ ብለው ይጠቀሙት ነበር። ስለዚህ ፈርስት ጀነሬሽን ላይ ዋናውና ትልቁን ነገር ሲጠቀሙበት የነበረው ቫኪዩም ቲዩብ ነው። as a brain of a computer or as a CPU ማለት ነው። then when come to the second generation it started from 1956 up to 1963 ከ1956 እስከ 1963 ድረስ ዓመተ ምህረት ሁለተኛው ጀነሬሽን የጀመረበት ነው። ሁለተኛው ጀነሬሽን ከዛም በፊት ነበር ኢንቨንትድ የተደረገው በ1947 ምናምን ዓመተ ምህረት ግን በብዛት አይጠቀሙትም ነበር። በብዛት መጠቀም የተጀመረው እንዲሁም እየታወቀው የሄደበት በ1956 ግን በ1950 ግን መጠቀም የጀመሩበት በ1956 ዓመተ ምህረት ነበር። ሁለተኛው ጀነሬሽን ከአንደኛው ጀነሬሽን በምን ይለየዋል ካልን በዋናነት የሚጠቀመው ምንድነው? ትራንዚስተር ነው። ትራንዚስተር that is the brain or the core technology for a second generation is a transistor. ስለዚህ ትራንዚስተርን እንደ ዋና ወይም እንደ አንኳር ቴክኖሎጂ ተጠቅመው ሁለተኛውን ጀነሬሽን ተጠቅመውታል ኢንቨንት አድርገውታል ወይም ፈጥረውታል ማለት ነው። ልክ የሁለቱ ጥቅም በጣም ተመሳሳይ ነው። ያኛው በቫኪዩም ውስጥ ኤሌክትሮኒክ ፍሎዎችን ነው የሚቆጣጠረው። ይሄኛው ደግሞ በኤሌክትሮኒክ ኢኩዊፕመንት ወይም በኤሌክትሮኒክ ዲቫይሶች ውስጥ በኤሌክትሮኒክ መሳሪያዎች ውስጥ የኤሌክትሪክ ፍሎውን ኮንትሮል ያደርግልን ነበር ማለት ነው። ዘን ይችል ትመስላለች ትራንዚስተር የምንላት ሶስት እግር አላት። ስለዚህ አሁንም አለው በእርግጥ ካሁኑ ኮምፒውተርም አለው ግን ተሻሽለው ሳይዛቸውን ቀንሶ ለአሁኑ ኮምፒውተር እንዲሆኑ አድርገው ነው ሰርተው ያስቀመጡልን። ይችል ትመስላለች ማለት ነው። then when come to third generation it starts from 1964 up to 1971 ከ1964 እስከ 1971 ዓመተ ምህረት ድረስ ነበር የነበረው ማለት ነው። ይህ ሶስተኛው ጀነሬሽን ከ1971 ዓመት በኋላ ምን ሆነ እናያለን። so the third generation of computer is a computer that emerged due to the development of integrated circuit. ስለዚህ የመጀመሪያው ቴክኖሎጂ ቫኪዩም ተጠቀመ፣ ሁለተኛው ትራንዚስተርን፣ ሶስተኛው ደግሞ አይሲ ወይም ኢንቴግሬትድ ሰርኪዩት የሚባለውን ዲቫይስ መጠቀም ጀመሩ። ለምን? which is used to control flow of electrons in electronic device. I mean flow of electricity in electronic equipment or electronic devices. So the development of the IC was the characteristics of the third generation of computers. ስለዚህ ሶስተኛው ጀነሬሽን ከሁለተኛው እና ከአንደኛው በምን ይለያል ካልን አይሲን ስለተጠቀመ ወይም ኢንቴግሬትድ ሰርኪዩትን ስለተጠቀመ ነው። አይሲ ይሄን ይመስላል። ልክ በአሁኑ ሰዓት ከቦርድ ላይ መጣው ልጥፍ የሚደረጉ ኢንቴግሬት ተደርገው ተለጥፈው ከቦርዳችን ጋር ይቀመጡልናል ማለት ነው። An IC refers to a small electronic device developed from semiconductor materials. that means በከፊል የሚያስተላልፉ ዲቫይሶች ጋር የተሰራ ዲቫይስ ነው ወይም መሳሪያ ነው ማለት ነው። An integrated circuit is the core technology that is used in the third generation of computer. ልክ እንደነገርኳችሁ ኢንቴግሬትድ ሰርኪዩት የምንለው ለሰርድ ጀነሬሽን ኮምፒውተሮች ዋና ወይም አንኳር ቴክኖሎጂ ተደርጎ ተቀምጧል ማለት ነው። Integrated circuit is an integrated system of multiple small and interconnected components. ስለዚህ በጣም ብዙና ትንሽ ሆነው ኢንተርኮኔክትድ ወይም ተያይዘው የተቀመጡ ኮምፖነንቶች ናቸው ማለት ነው። ስለዚህ ሶስተኛው ጀነሬሽን በ1971 ዓመተ ምህረት ሲያበቃ አራተኛው ጀነሬሽን በ1971
ጀምሮ እስካሁን ድረስ አለ። እስካሁን ድረስ እንጠቀማቸዋለን አልፈን ማለት ነው። then the fourth generation of computer is the progressive version of the third generation of computer በነገራችን ላይ አንደኛው ጀነሬሽን ለሌላኛው ጀነሬሽን ፕሮግሬሲቭ ነው ወይም ለውጥ ሆኖ ነው የመጣው። ለምሳሌ ሁለተኛው ለአንደኛው፣ ሶስተኛው ለሁለተኛው፣ አራተኛው ደግሞ ለሶስተኛው ሆኖ መጥቷል ማለት ነው። the fourth generation of computer is the progressive version of the third generation of computer. then the fourth generation of computer used very large scale integrated circuit ስለዚህ እንደ ሲፒዩ የሚጠቀሙት VLSI ሰርኪዩት ይሆናል ማለት ነው አራተኛው ጀነሬሽን ላይ። ስለዚህ ለአራተኛው ጀነሬሽን ትልቁ ለውጥ VLSI ነው ወይም very large scale integrated circuit is the current level of computer microchip containing hundreds of thousands of transistors በመቶ ሺዎች የሚቆጠሩ ትራንዚስተሮችን በውስጡ ይዟል። it is more powerful compact sized reliable and affordable generation of computer በጣም ኃይለኛ ነው፣ ሳይዙ ምቹ ነው፣ አስተማማኝ ነው። ሌላው ጥሩ የሚባለው የኮምፒውተር ጀነሬሽን አራተኛው ጀነሬሽን ላይ ደርሷል ማለት ነው። the fourth generation of a computer is suitable to have in the palm of the hand በእጃችን ለመያዝ በጣም ቀላል ነው። በዚህም መሰረት it gives the rise of the revolution of personal computers የግል ኮምፒውተሮች እንዲፈጠሩ ምክንያት ሆኗል ወይም ለውጥ ፈጥሮልናል ማለት ነው። VLSI what is VLSI as I tell you later VLSI is the core technology development or core change of the fourth generation is the current level of computer microchip containing hundreds of thousands of transistors በመቶ ሺዎቹ የሚቆጠሩ ትራንዚስተሮችን አንድ ላይ አድርጎ የያዘልን ትራንዚስተር ይባላል። በሼፑ ይሄን ይመስላል ወይም ሲፒዩ ብለን የምንጠራው ማለት ነው። ብዙ ትራንዚስተሮችን ይዞልናል። ይሄን ይመስላል fourth generation and the fifth generation that is present to beyond ከዚህ በፊትና ማለት ካሁን ጀምሮ እስከ በኋላ ድረስ ያሉት ማለት ነው። the fifth generation of computer uses artificial intelligence ይይዛል ማለት ነው። applications such as robotics, game playing and natural language processing አምስተኛው ጀነሬሽን ላይ ምን ተፈጥሮበታል ወይም ምን ይጠቀማል የሚለው አርቲፊሻል ኢንተለጀንሲ ነው። አርቲፊሻል ኢንተለጀንሲ የምንላቸው ለምሳሌ ሮቦቶች ማለት በሰው ስራ ሰው ያልሆኑ ወይም ማሽኖች የሰውን ስራ ተክተው የሚሰሩ ማሽኖች በሙሉ ሮቦትስ ይባላሉ። ጌም ፕሌይንግ ኤንድ ናቹራል ላንጉዌጅ ፕሮሰሲንግ የምንለው ለምሳሌ ከአንደኛው ላንጉዌጅ ወደ ሌላኛው ላንጉዌጅ ትራንስሌተር የሚቀይር አማርኛ ወደ እንግሊዘኛ፣ እንግሊዘኛ ወደ አማርኛ፣ አማርኛ ወደ ኦሮምኛ፣ ከኦሮምኛ ወደ አማርኛ የሚቀያይሩ አሉ አፕሊኬሽኖች። that is the purpose of natural language processing and the goal of the fifth generation of computer is to create machines that can learn and organize themselves የአምስተኛው ጀነሬሽን ዋናው ዓላማው ምንድነው ከተባለን ራሳቸውን የሚቆጣጠሩና ራሳቸውን የሚያስተምሩ ማሽኖችን መፍጠር ነው ትልቁ ዓላማ ማለት ነው። the development of the fifth generation of computer is intended to solve complex problems ስለዚህ ኮምፕሌክስ የሆኑ ወይም ውስብስብ የሆኑ ፕሮብሌሞችን ሶልቭ ለማድረግ የተፈጠረ ጀነሬሽን ነው ማለት ነው። the fifth generation of computer has the ability to perform parallel data processing ማለት በተመሳሳይ ሰዓት ብዙ ፕሮብሌሞችን ሶልቭ ማድረግ ማለት ነው። ይህም ለምን ይጠቅማል? አንደኛ ታይም በመቆጠባችን ምን እናገኛለን? ኮምፒውተራችን ፕሮፐርሊ ለመጨረስ ማለት ነው ብዙ ታስኮችን ወይም ብዙ ፕሮብሌሞችን ሶልቭ ለማድረግ ይጠቀምበታል። then the parallel processing is used to enable the computer to achieve simultaneous data processing takes to increase the mathematical calculation speed of a computer speed ስለዚህ የኮምፒውተር ስፒዱን ለማፋጠን እንጠቀምበታለን ማለትም በፓራሌል ሊመጡ ለምሳሌ ሙዚቃ ጋር ያዳመጠን ኖት እንድንጽፍ እንድናነብበት ወይም ጌም እንድንጫወትበት ያግዘናል ማለት ነው። that is parallel processing የምንላቸው that is the way of solving number of problems simultaneously the parallel processing system can carry out simultaneous data processing to achieve a faster execution time. The primary purpose of parallel processing is to enhance the computer processing capability and increase the amount of processing accomplished at a given time. Artificial intelligence refers to the simulation of human intelligence in humans that are programmed to think like humans and mimic their action. ለምሳሌ የአርቲፊሻል ኢንተለጀንስ ሲሙሌሽናቸው ወይም መገጣጠማቸው ልክ እንደ ሂውማን ሆነው ሰዎች የሚሰሩትን ስራ ወይም እና ድርጊታቸውን አስመስለው የሚሰሩ
ማሽኖችን ለመፍጠር ነው ማለት ነው። ለምሳሌ here it is ልክ እንደዚህ ሆነው የሰውን ስራ ለመስራት ምቹ እንዲሆኑ ተደርገው በተለያየ ሼፕ በተለያየ ነገር ተፈጥረው ይመጣሉ ማለት ነው። that is the way of artificial intelligence. and when it come to functions of computer ወይም የኮምፒውተር ተግባራት ምን ምን ናቸው ካልን ብዙ አይነት መሰረታዊ የሆኑ የኮምፒውተር ተግባራት አሉት። ከነዚህ ውስጥ ኢንፑት፣ ፕሮሰስ፣ አውትፑት ኤንድ ስቶሬጅ ናቸው። ግብአት መቀበል፣ ግብአቱን ሂደቱን ማስኬድ፣ አውትፑታቸውን ማየት እና ስቶር አድርገው ወይም ሴቭ አድርገው ለወደፊቱ ውጤታችንን መያዝ የሚሉት ትንሽ የኮምፒውተር ተግባር ነው። ኢንፑት ምንድን ነው? ኢንፑት ኢዝ ኤ ፕሮሰስ ኦፍ ኢንሰርቲንግ ዴታ ኢንቱ ኤ ኮምፒውተር። ዳታችንን ወደ ኮምፒውተር የማስገባት ሂደት ኢንፑት እንለዋለን ማለት ነው፣ ወይም ግብአት መስጠት። ኤ ኮምፒውተር ቴክስ ዳታ ፍሮም ዘ ዩዘር ኢን ኦርደር ቱ ፕሮሰስ ኤንድ ስቶር ኢት። ኮምፒውተራችን ከዩዘራችን ዴታ ይቀበላል፣ ከተጠቃሚዎች ማለት ነው። ዴታ ተቀብሎ ፕሮሰስ እና ሴቭ ያደርጋል ማለት ነው። then for example to find the product of numbers the computer first takes the number as an input from a user። ስለዚህ ለምሳሌ ማባዛት፣ ማካፈል፣ መደመር ወይም ሌላ ኮምፕሌክስ የሆኑ ማቴማቲካል ኤክስፕሬሽኖችን ለመስራት ከዩዘሩ ኢንፑት ወይም ግብአት መቀበል አለበት። እነዚያን ግብአቶች ተቀብሎ ሴቭ ያደርጋል፣ ዘን ፕሮሰስ ያደርጋል፣ ዘን ደግሞ ሪዛልታችንን ዲስፕሌይ ያደርግልናል ማለት ነው። the data can be entered into computer maybe typing from keyboard, taking a picture, using cameras and recording audios። የምናስገባለት ዴታ በመጻፍ ብቻ ሊሆን ይችላል። አንዱ እሱ ቢሆንም ፎቶ አንስተን ሊሆን ይችላል፣ በካሜራ ሊሆን ይችላል፣ በብሉቱዝ ተቀብለን ሊሆን ይችላል፣ ወይም ደግሞ አውዲዮን ሪከርድ የማድረግ ሂደትም ግብአት ወይም ኢንፑት እንለዋለን። ፕሮሰስ ሁለተኛው የኮምፒውተር ተግባር ፕሮሰስ ነው። ፕሮሰሲንግ ኢዝ ሜኪንግ ሰም ኦፕሬሽንስ ኦን ዘ ኢንተርድ ዴታ። ዴታው ከገባለት በኋላ የተወሰኑ ኦፕሬሽኖቹ ይሰራሉ። እነዚያ ኦፕሬሽኖች ፕሮሰስ ይባላሉ ማለት ነው። ፎር ኤግዛምፕል የኮምፒውተር ካን ቴክ two numbers and calculate their sum። ሁለት ቁጥሮችን ከተቀበለ በኋላ ካልኩሌት ያደርጋል ማለት ነው። ለምሳሌ 3 ሲደመር 7 ብንል 3ን ከ7 ላይ ይደምራል፣ ወይም ደግሞ 7ን ከ3 ላይ ይደምራል። ይህ ሂደት ነው ፕሮሰሲንግ የምንለው ማለት ነው። you can also take photo editing as an example። ኤዲት ያደርጋል ማለት ነው። ስለዚህ ከለሩን ልንቀይረው እንችላለን፣ ቦርደሩን ልንቀይረው እንችላለን፣ ብራይትነሱን ልንቀይረው እንችላለን ከፎቶአችን ላይ። እነዚህ ሁሉ ፕሮሰስ ይባላሉ ማለት ነው። moreover you can see your roster preparation። ሮስተርን ስንዘጋጅ ለምሳሌ ግሬድ ሊኖር ይችላል፣ አቬሬጅ፣ ሳም፣ አጠቃላይ ድምሩ፣ እነዚህ ሁሉ ሂደቶች ናቸው ማለት ነው። አፍተር ሂደቶቹ ነው ሴቭ አድርጎ የሚያስቀምጥልን። ኮምፒውተር ካን ቴክ ዘ ስቱደንትስ ማርክ አስ አን ኢንፑት ኤንድ ካልኩሌት አን አቨሬጅ ሰሌክት ቶፕ ስቱደንትስ አስ ዌል አስ ቶታል ማርክስ። ስለዚህ ውጤት ከተቀበለ በኋላ አቬሬጁን፣ ድምሩን፣ ራንኩን እንደዚህ ሊያወጣልን ይችላል ማለት ነው። output is displaying the result obtained from processing to the users። አውትፑት የምንለው በአጠቃላይ ምንድነው? ከደመረ፣ ከቀነሰ፣ ከጨመረ እንዲሁም ደግሞ ሮስተር ከሰራ በኋላ ለኛ የሚያሳየን አጠቃላይ ውጤት ነው። ወይም ድምጽ ከሆነ አጉልቶ ሊሆን ይችላል የሚያሳየን፣ ፕሪንተርም ከሆነ ሶፍት ኮፒውን ወደ ሃርድ ኮፒ በወረቀት ፕሪንት አድርጎ የሚያሳይበት ሂደት ነው። ለምሳሌ ሮስተር ወይም ደግሞ አቬሬጅ፣ ግሬድ፣ ውጤት፣ ራንክ ምናምን የምናይበት ነገር ማለት ነው። then when come to storage computer is used to store data ወይም ውጤታችንን ሴቭ አድርገን ለመያዝ። ለምሳሌ ለወደፊቱ የምንጠቀምባቸው ብዙ አይነት ዳታዎች ሊኖሩ ይችላሉ እና እነዛን ሴቭ የማድረግ ሂደት ማለት ነው ስቶሬጅ ይባላል። the storage can be a computer's internal or external storage። በኢንተርናል ሊሆን ይችላል፣ በኤክስተርናል ሊሆን ይችላል ሴቭ የምናደርገው ማለት ነው። ልክ ሞባይላችን ላይ ለምሳሌ ኤክስተርናል ስቶሬጅ ይኖራል፣ ኢንተርናል ስቶሬጅ ይኖራል። ስቶሬጅ usually occurs on a hard drive, ፍላሽ ድራይቭ ኤንድ ኮምፓክት ዲስክ። ለምሳሌ በፍለሽ ሊሆን ይችላል፣ በሃርድ ዲስክ ሊሆን ይችላል፣ በሲዲ ሊሆን ይችላል፣ በሌሎችም ነገሮች ሴቭ አድርገን የምናስቀምጥበት ሂደት ስቶሬጅ ይባላል። ፎር ኤግዛምፕል you can save your photo on your mobile memory, videos on CDs and your roster on computer hard drive። ስለዚህ እነዚህ ሁሉ ሴቭ እናደርጋቸዋለን። ሞባይላችን ላይ ፎቶ ልናስቀምጥበት እንችላለን፣ ለኛ ፐርሰናል የሆኑ መረጃዎችን እናስቀምጣቸዋለን። ሙዚቃዎች ሊኖሩ ይችላሉ፣ ፊልሞች ሊኖሩ ይችላሉ። እነዚህ ሁሉ እናስቀምጣለን። ስለዚህ that is the purpose of or the characteristics of a computer, I mean functions of a computer that is categorized under storage. Then as in general the four categories the four basic functions of a computer is input, process and output, and finally you have to store ወይም በመጨረሻ ላይ
ሴቭ አድርገን ወይም የማስቀመጥ ሂደት ስቶሬጅ እንለዋለን ማለት ነው። እነዚህ ይመስላል የዛሬ ክላሳችን። ቀጣይ ታይፕስ ኦፍ ኮምፒውተር እናያለን። ሰላም። ከወደዳችሁት ላይክ አድርጉት፣ ከጠላችሁት ዲስላይክ። የምንሰራላችሁ ማንኛውም ሀሳብ አስተያየት ካለ ኮመንት ላይ ያስቀምጡልን።